በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። ይህ አክሌሲያ የታሪክ መድረክ ነው። ነሆ በዚህ የታሪክ መድረክ የቤተክርስቲያን ታሪክ እየቃኘን እያጠናን እንገኛለን። አምላካችን እግዚአብሔር በነገር ሁሉ እየረዳ ዛሬ ላይ ስለደረሰን ዛሬም ደግሞ ስለሚያስተምረን እግዚአብሔርን እናመሰግነዋለን። ምናጠናውን የምንነጋገረውን ነገር ሁሉ እግዚአብሔር እንዲያጣፍጥ በሕይወታችን ውስጥም ደግሞ ዋጋ እንዲኖረው እግዚአብሔርን እንዲያደርግ እንመኛለን። ባሳለፍነው ጊዜ የሐዋርያው ጳውሎስ የመጀመሪያውን ጉዞ መቃኘት ጀምረናል። እንግዲህ ወደፊት ፈቀቅ ብለን አንዳንድ ከተሞች በመዳሰስ አንድ ቦታ ላይ ቆም አድርገናል። ዛሬ በቆምንበት እንጀምርና የመጀመሪያውን የሐዋርያ ጳውሎስ ጉዞ ካጠናቀቅን በኋላ ቤተክርስቲያን የመጀመሪያውን ጉባኤ በኢየሩሳሌም አድርጋለች። የዚህን የኢየሩሳሌም ጉባኤ ሐዋርያት የወሰኑትን ውሳኔና ምክንያቱን ዛሬ በታሪክ መድረካችን የምንቃኝ ይሆናል። ሆኖም ያለፈውን ጊዜ ምን እንደሚመስል በጥቂቱ ለመከለስ እስቲ እንሞክራለን። ባለፈው ሳምንት ሁላችሁም የመርሃ ግብራችን ተከታታዮች እንደምታስታውሱት የሐዋርያው የቅዱስ ጳውሎስ የመዳን ጥሪ እንዴት እንደነበረ፣ ከዳነ በኋላ የነበረው ሕይወት ምን እንደነበረና እንዴትስ ወደ ቤተ ክርስቲያን አገልግሎት እንደገባ፣ በዚህም የቤተ ክርስቲያን አገልግሎት ውስጥ ደግሞ ወደ አንጾኪያ በባርናባስ አማካኝነት እንደመጣና በዛም በአገልግሎት ሳለ በነበረች በዛ በተወደደች ጉባኤ ውስጥ በተለይ የመምህራንና የነቢያት ጉባኤ በሆነችው የአንጾኪያ ቤተ ክርስቲያን ውስጥ የእግዚአብሔር መንፈስ ቅዱስ ጥሪ በበርናባስና በሳኦል ላይ እንደወደቀ፣ ከዛም በኋላ የመጀመሪያውን ሐዋርያዊ የጉዞ የማድረግ ሂደትን መነሻነት በማድረግ ነበረ ባለፈው ሳምንት የዳሰስ ነው። በመጀመሪያው የሐዋርያው የቅዱስ ጳውሎስ የበርናባስና የማርቆስ ዮሐንስ የሱን አገልግሎት የመጀመሪያዎቹን ገጽታዎች አንድ አራት ከተማዎችን ለመዳሰስ ሞክረን ነበረና ከአንጾኪያ ከተነሱ በኋላ ወደ ስልምና እንደደረሱ፣ በዛም በምኩራብ ውስጥ የእግዚአብሔርን ቃል እንደተናገሩ፣ ከስልምና በኋላ ወደ ጳፉ እንደሄዱና በዛም በሪያሱስ የሚባል አንድ ጠንቋይ የእግዚአብሔርን የጳውሎስንና የበርናባስን የወንጌል አገልግሎት የእግዚአብሔርን ቃል ሲያጣምም የእሱ መታወርና የሰርጆ ጳውሎስ ጠቢብ አዋቂና አስተዋይ ሰው መዳን የተመለከትንበት የታሪክ ገጽ ነበረ። ከጳፉ በኋላ ወደ ጴርጌን ከሄዱ በኋላ በጴርጌን ዮሐንስ ማርቆስ ወደ ኢየሩሳሌም እንደተመለሰ፣ በጵስዲያ አንጾኪያ ደግሞ ጳውሎስ ረጅሙን ስብከት በምኩራብ ውስጥ እንደሰበከ የመጀመሪያው ሰንበትን የስብከትን አገልግሎት ቃኝተን የስብከቶቹ ይዘቶች ምን ምን እንደሚመስሉ ሁሉ ተመልክተን ነበረ ባለፈው ሳምንት ያቆም ነው። እንግዲህ መልካም ነው። እነዚህን ለመዳሰስ ሞክረናል። የአጠቃላይ ከተሞች መገኛ ታናሿ ኤዥያ ናት። እንግዲህ ወደ ሌላው ሰፊ ወደ አውሮፓ መግባት የሚጀምሩት በሁለተኛው አገልግሎት ነው። ጳውሎስ የበለጠ አገልግሎቱን እያሰፋ የሚሄደው ለዚህ ሁሉ የአገልግሎት መነሻ የሆነችው የአንጾኪያ ቤተክርስቲያን ናት። የአንጾኪያ ቤተክርስቲያን ከኢየሩሳሌም ቤተክርስቲያን በተሻለ ሁኔታ ለአሕዛብ አገልግሎት በሯን ክፍት አድርጋለች። በኢየሩሳሌም እንግዲህ የይሁዲ ባህል ተጽዕኖ ያደርግ ስለነበረ ብዙዎቹ ከዛም አልፎ የዚህ የወንጌል ስራ የእግዚአብሔር ጸጋ የመዳን ሕይወት በኢየሩሳሌምና በይሁዳ በእስራኤል ህብረተሰብ መካከል ብቻ የተገደበ አድርጎ ያስቡ ነበር።
በእስጢፋኖስ ሞት አማካይነት ቤተ ክርስቲያን ምንድነው የመበተን ማለት እንችላለን። አብዛኞች በይሁዳ እንዲሁም በሰማርያና ከዛ ውጪ ወደ ሆኑ ሀገሮች ሄዶ ለአይሁድ ወንጌል በቀጥታ ይሰብኩ ነበር። የአንጾኪያ ቤተ ክርስቲያን ግን በቀጥታ አዛብን ወንጌል ለመስበክ ምቹ መደላድል ፈጠረች። እግዚአብሔርም ደግሞ ተጠቀመባት። ጳውሎስና ሌሎች አገልጋዮች በዛች ቤተ ክርስቲያን ይገኙ ነበር። ከዚህ ብዙ እንደምንማር ባለፈው ለማንሳት ወደናል። ዛሬም ቤተ ክርስቲያን እንድትሄድ እግዚአብሔር ይፈልጋል። ቤተ ክርስቲያን ሄዳ የኢየሱስ ምስክር እንድትሆን፣ በሕይወት እንድትመሰክር፣ በቃል እንድትመሰክር፣ በጨለማ ላሉት ብርሃን እንድትሆን፣ ኃጢአት በነገሰበት፣ ፍትህ በጎደለበት፣ ሰዎች እግዚአብሔርን በማይፈሩበት፣ እግዚአብሔርን በማይፈልጉበት፣ በተሳሳተ ሃይማኖት ውስጥ በሚመላለሱበት ስፍራ ሁሉ የጌታን የኢየሱስን ወንጌል የመስበክ ኃላፊነት አለባት። ይሄንን መርሐ ግብር የምትከታተሉ ወንጌል እንድትሰብኩ፣ ለኢየሱስ ምስክር እንድትሆኑ፣ ወንጌል በምድር እንዲሰፋ፣ ኢየሱስ ብቻውን አዳኝ እንደሆነ፣ ሕይወት እንደሆነ፣ እግዚአብሔር በክርስቶስ ኢየሱስ ስም ዛሬም እንደሚሰራ ከአንጾኪያ ቤተ ክርስቲያን ልንማር ይገባል። የሐዋርያት አስደናቂው ሥራ እንግዲህ እንዲህ ጀምሯል። የተለያዩ ከተሞች ቃኝተናል። በየከተሞቹ የሚያስደንቁ ነገሮች ናቸው የሆኑት። አሁን የምንከተለው የታሪክ መስመር የሐዋርያው ጳውሎስን የሐዋርያዊ ምንድነው አንድ ላይ ሆኖ ከሱ ጋር የሚሰሩትን የባርናባስን መሀል ላይ እንኳን ማርቆስ ተመልሷል። የእሱ መስመር ነው የምንከተለው፣ የሐዋርያ ስራ የሚነግረንን ማለት ነው። በሌላው ወገን ደግሞ ሌሎች የጌታ ደቀ መዛሙርት የተለያየ አገልግሎት እንደነበራቸው ይታወቃል። ወደፊት አንዳንድ ቦታ ከአገልግሎታቸው ጋር አያይዘን ልናነሳ እንችላለን። አንዳንድ የቤተክርስቲያን እድገት ውስጥ ማን ጀመረው በሚለው የሌሎችን ሐዋርያት ልንዳስስ እንችላለን። እንግዲህ እስቲ የዛሬውን መቀጠል እንችላለን። ወደ ዛሬ መርሐ ግብራችን ከመግባታችን በፊት አሁንም ትልቁ መልእክትና ዋነኛውን አጀንዳ መዘንጋት የለበትም ማለት እኛ በዚህ መርሐ ግብር ላይ የቤተ ክርስቲያንን ታሪክ በዳሰሳ መልክ ስናቀርብ ዘመን እየፈጠነ ወደ ፍጻሜ እየቸኮለ ነው። ሰዎች ወደ መዳን እውነት ሊመጡ ይገባል። ማረፍ ይገባቸዋል። ለዚህ ደግሞ መሳሪያ ዳግም የተወለዱ ኢየሱስ ክርስቶስ የሕይወታቸው ቤዛና መድኃኒት የሆነላቸው አማኞች፣ ወንድሞች፣ እህቶች ናቸው ለዚህ መሳሪያና በዚህ በዘመን ፍጻሜ ውስጥ ወንጌል የመጀመሪያውና ትልቁ አጀንዳ ነው። ሁሉ ጊዜ መረሳት የለበትም። እንግዲህ የዛሬ መርሐ ግብራችንን ስንቀጥል ባለፈው የመጀመሪያ ሰንበት ላይ ጳውሎስ ካገለገለ በኋላ ዳግመኛ ሁለተኛ ሰንበት ጋብዘውት ነበረ። በዚህን ጊዜ ግን የሆነው ነገር በምኩራቡ አካባቢ የነበረውና አጠቃላይ ደግሞ ህዝቡ ሁሉ ግልብጥ ብሎ የመጣበት ሁኔታ ነበረ። በጵስዲያ አንጾኪያ የመጀመሪያው ስብከት ላይ ከነበረው ጉባኤ በጣም እጅግ ብዙ የሆነ ሰዎች የነበሩበት ነበረ። ከዚህም በተጨማሪ ደግሞ ይሄ ሰው ሁሉ ሲሰበሰብና ይሄ ሰው ሁሉ የእግዚአብሔርን ቃል ሲሰማ ደግሞ በምኩራብ አካባቢ የሚገኙት በትውልድ እስራኤል የሆኑት አይሁድ ደግሞ የቀኑበትም ጊዜ ነበረ። ከዛ በኋላ በዚህ ግን አይቆምም። የእግዚአብሔር ሐሳብ የእግዚአብሔር ቃል እየሰፋ እያሸነፈ ብዙዎች ጋር እየደረሰ እንደመጣና ከዛ በኋላ ጳውሎስንና በርናባስን በጵስዲያ አንጾኪያ የሚገኙ አይሁዶች በቅናት ስደት እንዳመጡባቸው ሌላኛው ገጽታ ነው። ወንጌል ይሰበካል፣ ግን ስደት አለ። ወንጌል ይሰበካል፣ መከራ አለ፣ ግን ወንጌል ይነገራል። ሁል ጊዜ የወንጌል ጠላት የሆኑ ኃይላት ሁል ጊዜ ይነሳሉ እና በጳውሎስና በበርናባስ አገልግሎትም የሆነው ይሄ ነው። በዚህ የጵስዲያ አንጾኪያ አገልግሎት ወይም የጳውሎስ ስብከት ትኩረት የሚያደርገው በአጠቃላይ የእግዚአብሔር ቃል ዓላማ ላይ ነው። ወይም ደግሞ ዜና መዋዕላዊ መንገድን ነው የተከተለው። አይሁድ የአብርሃም ቤተሰብ ናቸው በስጋ ከዛም አልፎ በመንፈሳዊም ነገር ደግሞ አብሮ የተባረኩ የአብርሃም ወገኖች ናቸው። እግዚአብሔር በሕግና በነቢያት እንዲሁም በመዝሙራት ከእነሱ ጋር የነበረውን ግንኙነት በመጽሐፍ ያው ተጽፎልን ይገኛል። ጳውሎስ ያንን መስመር ተከትሎ ነበር ስለ መሲሁ ለመስበክ መንገድ የተጠቀመው። ምን ማለት ነው?
እግዚአብሔር ለአብርሃም ተስፋ እንደሰጠ ቃል ኪዳኑ ከይስሐቅ ጋር እንደጸና ከያዕቆብ ጋር እንደጸና እንዲሁም ግብጽ ከወረደው ቤተ እስራኤል ጋር እንደጸና በሙሴ አማካይነት እግዚአብሔር እንዴት እንደረዳቸው እንዴት ህግ እንደተቀበሉ እንዴት የመቅደስ ሥርዓት የመስዋዕት ሥርዓት እንዴት ነቢያት እንደተሰጣቸው እንዴት ካህናት እንደተሾሙ እንዲሁም እንዴት ብሎ እግዚአብሔርን እንዳሳዘኑ እግዚአብሔር እንዴት እንደወደዳቸው ከእግዚአብሔር ጋር የነበራቸውን ግንኙነት እነዚህን ሁሉ በቃኝው ሁኔታ ይሄደ ወደ ስደት የሄዱበትን መንገድ ከመርኮ የተመለሱበትን መንገድ ሁሉ መስመር ተከትሉን የሚሄዱ በየዘመናቱ በዋናነት ይፈልገው ጳውሎስ እዚህ ጋር ከዳዊት ጋር በማያያዝ ነው ነገሮችን የበለጠ ለመግለጥ የፈለገው እና በዚህ ሁሉ ታሪክ ውስጥ እግዚአብሔር እንዴት ሲሰራ እንደቆየ መሲሁ በዚህ ውስጥ እንዴት ተሰውሮ እንደነበር በአዛ ምድር ለሚገኙ በመኩራብ ለተሰበሰቡ እንግዲህ ስለ መኩራብ አድማጮቻችን ወይም ተመልካቾች እንደሚያውቁ አስባለሁ ይሄ የመኩራብ ሥራ አይሁድ ተማርኮ ወደ ባቢሎን ከሄዱ በኋላ ነው የመኩራብ ልምድ የመጣው ድሮ በቤተ መቅደስ ነው በአንድነት የሚያመልኩት ግን በተበተኑበት ምድር መኩራብ ማለት አደራሽ ማለት ነው ከዚህ ያለፈ ትርጉም የለው እዛ ተሰብስቦ ቶራው ይሄ ህጉ የሚነበብበት ና አሁንም ከክርስቶስ ልደት በኋላ በተለያየ ምድር ተበትኖ ስለነበር ወደ አህዛብ ከመሄዳቸው በፊት ሐዋርያት ምን ያደርጉ ነበር ቀደም ብሎ ለአይሁድ ነው ወንጌል የሚነግሩት እነሱ ፊት ካዞሩባቸው በቀጥታ ወዴት ነው የሚሄዱት ወደ አህዛብ ይሄዳሉ ዛሬ ብዙዎቻችን ክርስቲያን እንደሆን ምናስብ ነገር ግን የእግዚአብሔርን ሥራ ምንቃወም የእግዚአብሔር ጸጋ የእግዚአብሔር ህይወት ያልተካፈልና በእኛ የማይሰራ አንዳንዴ ጆሮአችን ምንዘጋ ከሆነ እግዚአብሔር ሊሰሙ ለሚገባ ለሌሎች ደግሞ ይህን ቃል ያደርሳል ታርቀን የእግዚአብሔር ሁነት ሁሉ ጊዜ ከቃሉ ጋር ነው የሚሄደው ማለት ቃሉ በነገሰበት ቃሉ ባለበት ስፍራ ላይ ሁሉ ጊዜ የእግዚአብሔር የመጨረሻ ሁነት ይሆነው የእግዚአብሔር የመጨረሻ የፍለጋ ልክ ይሆነው ክርስቶስ የሚገኘው በቃሉ ውስጥ ነውና ለዚህ ሐዋርያት ሁሉ ጊዜ በነቢያቱ የነቢያቱ መጻሕፍትና የሕጉ መጻሕፍ በሚነበብበት የአይሁድ ምክራብ ውስጥ እየገቡ ነው ወንጌልን የሚሰብኩት በተለያየ አጋጣሚ የእግዚአብሔርን ቃል ይዘው ሰዎች ኢየሱስ የሕይወታቸው ጌታ እንደሆነ ማያውቁ ሰዎች አሉ። በተለያየ አጋጣሚ በልዩ ልዩ መንገድ መጽሐፍ ቅዱስን ለልዩ ልዩ ዓላማ አጠገባቸው አስቀምጠው የእግዚአብሔር ቃል ሁነትን ከነርሱ ጋር ግንኙነት ያልፈጠረ ሰው አለ። ዛሬም ለነዚህ ሰዎች ወንጌል ያስፈልጋል። መጽሐፉን ስለያዙ የመጨረሻው ሁነት ጋር ደረሰዋል። ክርስቶስ ጋር እስኪደርስ ድረስ የሰው ፍለጋ ሊቆም አይገባም። ቤተክርስቲያንም ሰዎች ወደ ክርስቶስ እንዲደርሱ የምትሰራ የክርስቶስ አካል ነች። ጳውሎስ እና በርናባስ ሲያገለግሉ ሁሉ ጊዜ ከመኩራብ ይነሳሉ እንጂ የእግዚአብሔር ሐሳብ ለመላው ዓለም ለሰው ሁሉ እንደሆነ ግን መልእክታቸው ላይ እንደጠቀሱ ነው የሚሄዱትና በጲሲዲያም ይሄን ነው የሆነው ጉባኤው ለሁለት እስኪከፈል ድረስ የእግዚአብሔር ሐሳብ በግልጥ በመናገር ነው እግዚአብሔርን ያከብሩት። ልክ ነው ያው እድሉን ካገኙ በኋላ ወንጌል በዛ ሰበኩ። ከፊሉ ህዝብ አመነ ከፊሉ ደግሞ ተቃወማቸው። የተቃወሙት ሌሎችንም ጭምር በማስተባበር በባርናባስና በሳኦል ላይ ስደት አስነሱ። ባርናባስና ሳኦል በመጨረሻ ምንድነው ያደረጉት ትቢያቸውን አራግፈው ወጡ። ጌታ አስቀድሞ ለደቀ መዛሙርቱ እንደነገረ ሁሉ ይሄው ነው የሚሆነው ወንጌል ወደኛ ሲመጣ ከተቀበል ህይወት ይሆንልናል። ወንጌልን የምንገፋ ከሆነ እየገፋን ያለነው ህይወትን ነው እግዚአብሔርን ነው እየገፋን ያለነው እግዚአብሔርን ከህይወታችን ከተቋማችን እያስወጣን እንደሆነ ነው ምናየው። እንግዲህ ቀጥሎ ወደ ኢቆኒዮን ነው ሄዱት። እንግዲህ ቀጣዩ አገልግሎት በ ሐዋርያ ሥራ ምዕራፍ 14 ቁጥር 1 እስከ 5 ላይ ተጽፎ እንደምናገኘው በዚህ ከተማ ሰዎች እርስ በርስ እስኪከፋፈሉ ድረስ ወንጌል ተሰበከ። በዛ የሚገኙ አይሁድ ሌላውንም አዛብ ጭምር በማስተባበር ሊገድሏቸው ሊያሳድዷቸው ተነሱ። ይሄንን አውቆ እንግዲህ ብድግ ብሎ ይሏል። እዚህ ቦታ የሚነሳ ነገር ይኖራል ማለት በኢቆኒዮን የሆነውን ነገር ተጨማሪ ነገር በኢቆኒዮን ከሌሎች ቦታዎች በተለይ ደግሞ
አፉ ላይ እንደተደረገው በሌላ መንገድ ደግሞ የእግዚአብሔር ሐሳብ ሲገለጥና ያለን በተለይ ሐዋርያት ሥራ ምዕራፍ 14 ቁጥር 3 ላይ እንደተጠቀሰው ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረ ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይላል። በዚህ ከተማ ላይ ረጅም ወራት ተቀመጡ። ሲቀመጡ ግን የጌታን ቃል ይናገራሉ። ቃሉ በመልክትና በድንቅ ይጸና ነበር። ከስደቱ በፊት ጉባኤ ከመከፈሉ በፊት ሰዎች እነርሱን ስለመግደልና ስለማጥፋት ከመሰባቸው በፊት በጳውሎስና በበርናባስ እጅ ድንቅና መልክት ይደረጋል። ሁሉ ጊዜ የድንቅና የመልክት ምክንያትና ፍጻሜ ኢየሱስ ጋር ማድረስ ነው። ኢየሱስ ጋራ የማያደርስ ወደ ክርስቶስ ህይወት የማያስጠጋ ማንኛውም ምልክት ማንኛውም ድንቅ በእግዚአብሔር ቃል መሰረት ቅርጽ አልባ ነው፣ ገጽ የለውም። እና የጳውሎስና የበርናባስ አገልግሎት በድንቅና በመልክት ሲሆን ድንቅና መልክቱ በራሱ ግን ከራሳቸው እንዳልሆነ ደግሞ ሉቃስ እንዲህ በማለት ነው ቀጥታ የሚገልጸው። ምልክትንና ድንቅን በእጃቸው ያደርግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይላል። እና በኢቆኒዮን የሆነው ይሄ ረጅም ወራት የጌታን ቃል ይናገራሉ። በዚህ በረጅም ወራት ውስጥ ድንቅ ምልክት ተአምራት ይደረጋል። ከዚህ ተከትሎ ነው እንግዲህ ከተማው ለሁለት ወንጌል ሁልጊዜ የመስማማት ምክንያት አለ። ወንጌል ለሚያምኑበት ከእግዚአብሔር ጋር የመስማሚያ መንገድ ነው፣ የመስማሚያ ዑነት ነው፣ የመስማሚያ መዳረሻ ነው፣ የመስማሚያ ከተማ ነው። ከሰው አንጻር ካየነው ግን ልዩነት መፍጠር። ጌታ ኢየሱስ እንደተናገረው እኔ ሰላምን ላመጣ የመጣው አይምሰላችሁ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 25 ላይ ሰይፍን እንጂ ይላል። ከአንድ ቤት በኢየሱስ ምክንያት ለሁለት ለሶስት ሊከፈል ይችላል። በኢየሱስ ክርስቶስ በኢቆኒዮምንም የተደረገው ይሄ ነው። ቁጥር 4 ላይ የሐዋርያት ሥራ ምዕራፍ 14 ቁጥር 4 ላይ የከተማው ሕዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶቹም ከሐዋርያት ጋር ሆኑ በማለት ይናገራል። እና ከዚህ በኋላ ነው እንግዲህ ስደቱ የሚነሳው። መልካም እንግዲህ እስከዚህ እንዳየነው በየከተሞቹ የእግዚአብሔር ሥራ በልዩ ልዩ መንገድ ቀጥሏል። ደቀ መዛሙርቱ ወንጌል እየሰበኩ እያሳመኑ እየተሰደዱ እየተገረፉ እየተደበደቡ እዚህ ደረጃ ደርሰናል። ተመልሰን ወደ ሊቃኦኒያ ከተሞች እንሄዳለን። ከጥቂት ቆይታ በኋላ እንመጣለን። ተመልሰን መጥተናል። ወደፊት እንቀጥላለን። እንግዲህ በሊቃኦኒያ ከተማዎች እንዲሁ ወንጌል አስደናቂ በሆነ መንገድ ተሰብኳል። ቅድም እንዳልነው እነዚህ ከተሞች መካከለኛው ወይም ደግሞ ታናሿ ኤዥያ አካባቢ፣ ዛሬ ቱርክ የሚባለውን አካባቢ የሚያካልል ስፍራ ነው። በሊቃኦኒያ ሁለት ከተሞች ወይም ደግሞ ታዋቂ የሆኑ አካባቢዎች አሉ፣ ልስጥራንና ደርቤን የሚባሉ። የሳኦልና የበርናባስ ጉዞ በልስጥራን በደርቤም የሆነው። ልክ ወደ ልስጥራን ሲደርሱ አንድ ነገር ሆነ። በዛ ወንጌል እየሰበከ አንድ እግሩ የሰለለ ሰው ወንጌል እየተሰበከ ያያል፣ ይሰማል፣ እነሱም ያዩታል። ጳውሎስ ይህንን ሰው ተነስና ተመላለስ አለው። ተፈወሰ፣ ዳነ። ይሄ ለወንጌል ሌላ በር ከፈተ ማለት እንችላለን። ሆኖም ግን ሌላ ውጤት አምጥቷል። በዛ አካባቢ የሚኖሩ ሰዎች አሕዛብ ስለሆኑ አብዛኞቻቸው በልዩ ልዩ የሰማይ ሰራዊት፣ በፀሐይ፣ በጨረቃ፣ በከዋክብት፣ በዛፍ፣ በተራራ፣ በወንዝ የሚያምኑ ሰዎች ናቸው። ስለ እግዚአብሔርም ያላቸው አመለካከት ይሄ በአውሮፓውያኑ ልማድ ማለት ነው፣ በጥንቱ በግኖሲስ አስተሳሰብ ዱዋሊዝም ወይም ደግሞ ምንታዊ አስተሳሰብ የሚባለው
የጨለማና የብርሃን አምላክ ወይም ልዩ ልዩ አማልክት ለምምዶች በዚህ በታናሽዋ ኤዥያም አለ። ይሄንን ድንቅ እንደተመለከቱ አማልክት ሰዎችን መስሎ ወደ ከተሞቻችን መጡ የሚል ነበር ለጳውሎስና ለበርናባስ ይሰጡት ምላሽ። ከዚህ የተነሳ ልክ ለሌሎች አማልክቶቻቸው እንደሚያደርጉ መስዋዕት መስዋዕት ፈለጉ። መስዋዕት ለመስዋዕት በተነሱ ሰዓት ጳውሎስና በርናባስ ይሄን ይሰማሉ። ልብሳቸውን ቀዶ ይሄን ነገር እንዳያደርጉ አስቆሟቸው። እነዚህ ሰዎች ደግሞ ለበርናባስም ለሳውልም ያማልክቶቻቸውን ስም ሰጡ። ለጳውሎስ የሰጡት ስም የሄርመን የሚባል በርናባስን ደግሞ ዲያ የሚል ማለት ነው። እንግዲህ ይሄ እነዚህ አማልክቶች በእነሱ ዘንድ ነበሩ። ወንጌላን ወዴት እየሄደ ነው? ወደ አዛብ ምድር። ሌሎች አማልክቶች እግዚአብሔር ምንድነው አምላክ ያሉኑ ነገሮች በአዛብ ልብ ነበሩ። ክርስቶስ ኢየሱስ ግን በወንጌሉ ወደዚህ ከተማ መግባት ጀምሯል። እና በዚህ ላይ አንድ ነገር አንስተን ብንማርበት በጣም ጥሩ ነው። በሊቆናውያን ወይ ደግሞ ይሄ ሊቆናውያን ቋንቋ የሚናገሩ የልስራንና የደርቤ ከተማዎች ሲደርሱ የሆነው ነገር ከተአምሩ በኋላ ሰዎች ስለ አምላክ ያላቸውን አረዳድ በተለይ ደግሞ ይሄ ግሪካውያን ማህበረሰብ ከአይሁድ ውጪ ያለው ማህበረሰብ ስለ አምላክ ያለውን አረዳድ በግልጽ ሊያሳይ በሚችል መንገድ የተደረገ የሆነ የተከሰተ የታሪክ ሌላኛው ምዕራፍ ነው። ብዙ ጊዜ እኛም እንኳን ማለት አማኞች እንኳን ሳይቀሩ ስለ እግዚአብሔር ያላቸው አመለካከትና ገጽታ በቃሉ ልክ የተቀነበበ አይደለም። እንደመሰላቸው እንደሚገባቸው ሆኖ ይሆን እንዴ በሚል እይታ ውስጥ እየተቃኘ ነው። እና በልስጥራንና በደርቤ የሰለለው ሰው ያሽባው ሰው ሲድን ሲፈወስ የማህበረሰቡ ስለ አማልክት ያላቸው መረዳት በግልጽ የታየበት ነው። በግሪኩ ማህበረሰብ አማልክት በሰው አምሳል ይመጣሉ ብሎ የሚል እምነት አላቸው። ማለት ከዚህ ከፕላቶኒክና አርስቶትላውያን ከአርስጣጥልና ከአፍላጦን ፍልስፍና የተነሳ ነፍስ በማህበረሰብ ውስጥ ትዘዋወራለች የሚል ልዩ አመለካከት ነበራቸው። አማልክት በሰው አምሳል በማህበረሰባችን ይከሰቱና አማልክት ምን ያደርጋሉ? ማህበረሰቡ ክፉ ሲሆን ይቀጣሉ፣ ኢግብረገባዊ ድርጊቶችን ያደርጋሉ፣ አመጻ፣ በደል፣ ርኩሰት እንዲነክስ ለክፉ ተላልፈው እንዲሰጡ ያደርጋሉ። የመጎብኘት ዘመን ሲመጣ በድንቅ በተአምራት በልዩ ልዩ መልክ ይገለጣል የሚል ይሄ አይነት ግልጽ ባይሆንም ዝብርቅርቅ ያለ እንዲህ አይነት አመለካከት የነበራቸው ነበር። እና በጳውሎስና በበርናባስ አገልግሎቶች ውስጥም የሆነው ነገር ይሄ ነው። ልክ ያ ሽባው ሰው ሲፈወስ ወደ ጌታ ዘወር ከማለት በምን አደረጋችሁት ከማለት ወዲያው ይሄንን ትምህርት መሰረት በማድረግ ተረጎሙት። ስለዚህ ወዲያው የነሱ ትርጉም የነበረው አማልክት በሰው አምሳል በእኛ መካከል ተገልጧል የሚል ነው። እነዚህ አማልክት አሉ ወዲያው በርናባስን ዲያ፣ ጳውሎስን ደግሞ ሄርሜን በማለት ጠሩት። ይሄ በዲያና ሄርሜን የሚባሉ አማልክቶች ዲያ የሚባለው ዘየስ ወይ ደግሞ ጁፒተር የሚባለው ነው። በተክለ ሰውነቱ አንዳንድ መጽሐፍ ሲናገሩ በርናባስ ገዘፍ ሳይል አይቀር እና እጅግ በጣም ገዘፍ ስላለ ይሄ አማልክት በአጽናፈ ዓለም ውስጥ ትልቅ ስፍራ አለው የሚባለውን የአማልክት ስም ሰጡት። በተዘዋዋሪ ደግሞ ሄርሜን የሚባለው ሜርኩሪ የሚባለው ነው። ብዙ ጊዜ በእርግጥም በዛ በመናገር ቅድሚያ የወሰደው ጳውሎስ ስለነበረ የእግዚአብሔርም ቃል እንደሚናገረው እሱ ይህንን በመጥቀስ ነው ይናገር ስለነበረ ስለ ጳውሎስን ሄርሜን አሉት ይላል። ይሄ ሜርኩሪ የሚባለው አማልክት ስራው ቋንቋን ፈጥሯል ተብሎ ይታመናል በአዛቡ ዓለም። ስለዚህ ጳውሎስ ይናገር ስለነበረ ይህዚህን የአማልክት ስም ሰጧቸው። ሁል ጊዜ እኛ እንደምናስበው አይደሉም በእግዚአብሔር ቃል የተጻፉ ሰዎች እይታቸው። አሁን እኛ በምድር ላይ በተለያየ የሃይማኖት ተቋም ውስጥ የእግዚአብሔርን ቃል ያገለገሉ ዋኖች የሚባሉ የሚቀርብላቸው ልዩ ልዩ መስዋዕት ሊኖር ይችላል። አሁን በምድራችን ላይ አሁን ቀን ተቀጥሮላቸው ጊዜ ተሰጥቷቸው ይመለካል ባይባልም
ለአምልኮ የሚቀርበው ቃላት ሁሉ የማይቀርበት ለአምልኮ የሚያስፈልገው ነገር ሁሉ የማይነፈግበት አምልኮ የሚደረግባቸው ሰዎች አሉ። የነ ጳውሎስና የነ በርናባስ ምላሽ ግን በእርግጥም እነሱ አሁን በዚህ ምድር ላይ ቢኖሩ ሊያደርጉትና አሁንም እንኳን የማይፈልጉት ነገር እንደሆነ በሚያሳይ መልገር ነበር ምላሽ የሰጡት። እሱ ጉዳይ በጣም በደም ማየትና መመልከት ይገባናል ብዬ አምናለሁ። ለከና ይሄ የጳውሎስ ሰባኪ ሆኖ በዋናነት መናገር ሄርሜን የሚለው በአዛብ ልማድ በዋናው አማልክትና በህዝብ መካከል ወይም ቃል አመላለሽ ቃል አቀባባይ የሚል ልማድ ነበራቸው። በቀጥታ መጥቶ ሲናገርም ይሄ እንግዲህ ሳይታወሳቸው አይቀርም። ከዚህ በኋላ የደቀ መዛሙርቱ ወይም የጌታ ሐዋርያት እርምጃ አስደናቂ ነው። ከዛ በኋላ ኡነቱን እንዲረዱ እነሱ ሰዎች እንደሆኑ ነገር ግን ስለ እግዚአብሔር መታወቅ የሚገባውን ሁሉ በዚህ በመራፍ 14 የሐዋርያት ሥራ ላይ ማንበብ ይቻላል። በዝርዝር ነው የነገሯቸው ምንድነው እግዚአብሔር ከሰው ጋር ያለው ግንኙነት እነሱ የሚሰብኩት ይሄንን ተአምር ማን አደረገው ይሄንን ድንቅ ማን አደረገው የሚል ምላሽ ነው በዚህ ቦታ ላይ ምናየው። ታዲያ እንደዚህ አይነት ነገሮች ዛሬም ሲከናወኑ ወይም በአማኞች መካከል ሲፈጸሙ ክብር የሚገባው እግዚአብሔር ስለሆነ ክብሩን ለጊዜ ወደ እግዚአብሔር ነው ልናመጣ የሚገባው። እንግዲህ የሐዋርያት ሥራ በሌላ ወገን የሚያስተምረን የቤተክርስቲያን የመጀመሪያ አገልግሎት፣ የቤተክርስቲያን ሕይወት፣ የቤተክርስቲያን የአምልኮ ሥርዓት፣ የቤተክርስቲያን አስተዳደር፣ የመጀመሪያዊቱ ቤተክርስቲያን ለሁሉ ነገራችን መለኪያ ነው። የደቀ መዛሙርቱን ስነ ሥርዓትን መማር አለብን። አገልጋዮች ቢሆኑ ሌላው ማንም ሰው የክርስቶስ አገልጋይ ምን እንደሚመስል ማለት ነው። አስደንጋጭ ነው። ቅድም እንዳነሳው አንዳንዴ ከእግዚአብሔር ውጪ ለሆኑ እንግዲህ እንዳማልክት ይመስለኛል በአንዳንድ ሰዎች ልብ ለእግዚአብሔር የሚቀርበውን ነገር ለሌሎች በማቅረብ እንዲሁም በአይናችን ፊት ላሉ አገልጋዮች ሰዎች የሚሰጡት ነገር ከእግዚአብሔር ቆርሶ የሚሰጡ ያህል ነው። አሁን የሚሰማን አንዳንድ ነገሮች ሁሌም አዳኝ ሊሆን የሚችለው ፈጣሪ ነው። ፈጣሪ ያድናል፣ አዳኙ ደግሞ ፈጣሪ ነው። የሰዎች ኃላፊነት ምንድነው? ኡነቱን ማድረስ ነው። ኡነቱ ነው የሚያድነን እንጂ ኡነቱን ያመጡ ሰዎች ሊያድኑ አይችሉም። ለዚህም ነው ሐዋርያት ያንን ነገር የተቃወሙት። የሚያስደንቀው ግን በሊቆያ ወይ ደግሞ በልስጥራ የሆነው ነገር ይሄ ሁሉ ተአምር ከተፈጸመ በኋላ እንደ አማልክት ሊቀበሏቸው እንኳን ካሰቡ በኋላ ሌሎች ተከትሎ መጥቶ ስለከሰሷቸው ከልስጥራን አካባቢ ይመስለኛል ተደብድቦ ነው ከዚህ ከተማ የወጡት። በሐዋርያቱ ላይ ሌላ ስደት በማስነሳት እዚህ ክፍል ላይ አንድ መስረተ የሆነ ነገር ማንሳት ይገባናል። በተለያየ የወንጌል አገልግሎት ቦታና ደረጃ ላይ የሚገኙ ወንድሞችና እህቶች ይሄንን ነገር በደንብ ልብ ብለን ልናስተውልና ልንመለከተው ይገባል። በርግጥ ማለት አነሳሱ ከእግዚአብሔር ሆኖ ፍጻሜ በስጋ ይጨር በስጋ መንገድ ላይ ያለ ወንድም ወይ እህት ብትኖር ይሄን ነገር ልብ ብላ ማስተዋል ይገባታል። ትላንት ያጨበጨበ ሰው ዛሬ ይሸሻል። ትላንት ያማሟቀ ሰው ዛሬ ይከዳል። ትላንት አለው ካንተ ጋር ነኝ ያለ ከፍ ያደረገ ህይወቴን እንኳን ሰጣለሁ ብሎ የተታገለ ሰው የማይፋላ ይዋላ ይለወጣል። ሁሉ ጊዜ የማይለወጥ መነሻውም መድረሻውም ፍጹም የሆነ እግዚአብሔር ብቻ ነው። ከእግዚአብሔር የተቀበልነው እውነት ሁሉ ጊዜ አይለወጥም። ከእግዚአብሔር የተሰጠን ተስፋ ይቆያል። እንደ ተስፋ ቃሉም ደግሞ አይዘገይም፣ ይመጣል፣ ፍጻሜ ያገኛል። አገልጋዮች በእግዚአብሔር ጀምሮ በልዩ ልዩ መንገድ የተያዛችሁ ብትኖሩ በዚያ አጋጣሚ በእርግጥም ገንዘብ ቢሆን ሰው ቢሆን ዝና ቢሆን ዕውቅና ቢሆን በእጃችሁ ከሚደረግ ድንቅና ተአምራት የተነሳ አጀብ ቢሆን ብዙ ሰዎች ከምትናገሩት የንግግራችሁ ጣዕምና ለዛ የተነሳ ብዙዎች አጠገባችሁ ቆሞ ቢያጨበጭቡ፣ አንድ ነገር ግን መረሳት የለበትም። የጠራው እግዚአብሔር ነው ፍጻሜን ማሳመር የሚችለው። የጠራ እግዚአብሔር ጋር ነው መቆም የሚገባው። በጳውሎስና በበርናባስ ሕይወት እኮ የተደረገው ድንቅ ነው። ከዛ በኋላ እኮ የሰበኩትን ስብከት ልዩ ነው።
ሁሉ ጊዜ ሰው በፈሰሰበት መንገድ መሄድ ትክክል አይደለም። እንግዲህ በዚህ ወንጌል በሰከበኩበት ከተማ ተአምር ባደረጉበት ከተማ ተከትሎ የመጡት ሰዎች ከዚህ ካንጾኪያና ከኢቆኒዮን ነው። ህዝቡን አባብሎ ደብድቦ ማለት ነው። ጳውሎስ የሞት ያህል ማለት ራሱን ከሳተ በኋላ ሞቷል ብሎ ነው ጎትቶ ጥሎ የሄዱት። እንዲህ ያለ መከራ ይከተላል። በወንጌል እግዚአብሔር እንዲከብርበት ነው እንጂ አገልጋዮች ወይም ሌላው ሰው እንደ መዝናኛ፣ እንደ መክበሪያ፣ እንደ ማትረፊያ አድርጎ ሊጠቀምበት አይገባም። በእውነት በሐዋርያትና በነቢያት ትምህርት ላይ ተመስርተን ከሆነ የነሱ የአገልግሎት ህይወት ተካፋዮች ነን። ልክ የጌታችን የኢየሱስ ክርስቶስ ህይወት ተካፋይ ነን ስንል የሞቱ የትንሣኤው ተካፋይ ነን፣ የመስቀሉም ተካፋይ ነን፣ ከመስቀሉ በፊት የነበረውን ህይወትና ትምህርትም ተካፋይ ነን። ያ ሁሉ በእኛ ይሰራል ማለት ነው። እና መጨረሻ ላይ እንዲህ ነው የሚሆነው። ለሁለት ዓመት ጌታ በአገልግሎቱ ጊዜ ጥሩ ደጋፊዎች፣ ተከታዮች ነበሩ። ቀስ እያሉ ግን እየቀነሱ መጡ። በሶስተኛው ዓመት ላይ መጨረሻ መስቀል ላይ ነው ጌታ አገልግሎቱን የፈጸመው። ይሄ የተለመደ ነገር ነው፣ በየጊዜው ይሆናል። እና በአገልግሎታችን እንደዚህ አይነት ውጤት ላይ ስንደርስ ልንከፋ አይገባም። ትክክለኛ መስመር ላይ ነን። መከራና ስደት ያመጣል። መከራና ስደት ማመጣ የለም። አሁን አንዳንድ ሰዎች ወንጌል ሲማሩ ህይወታቸው ሲለወጥ ማህበራዊ ዋስትና በጣም ያስጨንቃቸዋል። ከህዝብ ከሰው እገለላለሁ፣ ከቤተሰብ እገለላለሁ፣ ክብሬን አጣለሁ፣ ስሜን አጣለሁ ይላሉ። እግዚአብሔር ከወደደን ሰው ቢያገለንም እግዚአብሔር ከኛ ጋር ነው። እግዚአብሔር ካከበረን የሰው ክብር ምንም ጥቅም የለውም። እግዚአብሔር ካጸደቀን፣ እግዚአብሔር እምነታችን ከተቀበለልን ዋናው ነገር እኮ እሱ ነው እና ይሄ ሊያስጨንቀን አይገባም። የገባን የተማርነውን የተረዳነውን ነገር ልንኖረው ነው የሚገባው። ክብር ከሆነ ንግስና ከሆነ ማትረፍ ከሆነ ኢየሱስ ብዙ ጊዜ ንግስና ጥያቄ ቀርቦለት ነበር። ይኸው ደቀ መዛሙርቱ ጳውሎስና በርናባስ እንደ አማልክት ሊከበሩ ሊመለኩ ነበር። ይህን ሁሉ ወደ ጎን ብሎ ነው የመስቀልን መንገድ ወደፊት የሄዱት እና ክርስትና ሁል ጊዜም ይሄ ነው። እውነት ነው፣ ልባዊ ረፍት፣ ዘላለማዊ ረፍት፣ የህይወት መቀደስ፣ ዘላለማዊ ጽድቅ። እግዚአብሔርን አግኝተነዋል፣ ህይወትን አግኝተናል። አሁን ግን በዓለም ውስጥ እንገኛለን፣ በስጋ ውስጥ እንገኛለን፣ በሰይጣን ተግዳሮት መሀል እንገኛለን። ጌታ ኢየሱስ ግን ከዚህ ሊያሳርፈን ወደ ዘላለማዊ ቤዞት ሊያስገባን ተመልሶ ይመጣል እና ቤተ ክርስቲያን ሁል ጊዜ ይህንን መስመር ተከትላ ትሄዳለች እና የዚህ የኢቆኒዮን ማን ነው በሊቃኦንያ ከተሞች በልስጥራንና በደርቤን እነዚህ ነገሮች ሆኗል። ቀጥሎ እንግዲህ ሐዋርያት ምንድን ነው ያደረጉት? አገልግሎታቸውን ፈጽሞ እያጸኑ እያበረቱ ወደ እግዚአብሔር መንግስት በታላቅ መከራ ልንገባ ይገባል እያሉ ማለት ነው። ለምን የወንጌል አገልግሎት እንዲሁ ቀላል አይደለም። አንዳንድ ሰዎች ይህንን ክፍል ከጽድቅ ጋር ሊያያይዙት ይችላሉ። ስለ ጽድቅ ሳይሆን ይህ ክፍል የሚናገረው የሐዋርያት ሥራ ምዕራፍ 14 ነው። እንግዲህ ምንድን ነው ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆኒዮንም፣ ወደ አንጾኪያም ተመለሱ ይለናል። ይሄ በወንጌል ምክንያት የሚደርስ ነገር ነው። በዚህ በጣም የምንማርበት ከተማ ነው፣ ጥሩ ከተማ ነው። እግዚአብሔር ይመስገን። እንደ እግዚአብሔር ያለ በእኛ ህይወት አባት ሊሆን ባለቤት ሊሆን እኛን ከጀመረው ነገር ወደ ፍጻሜ ሊያደርሰን የሚችል አንድስ የለም። በእግዚአብሔር መንፈስ የተጀመረው የመጀመሪያው ሐዋርያዊ ጉዞ አሁን በብዙ ድል በብዙ ምርኮ በብዙ ህመምና በብዙ መከራ ውስጥ በተወለዱ ወንድሞችና እህቶች ታጅቦ ጳውሎስና በርናባስ በልስጥራን በደርቤ አድርገው ወደ አንጾኪያ ተመልሰዋል። መሀል ላይ ግን ሽማግሌዎች ሹመዋል። ለቤተ ክርስቲያን አመራሮች በመሾም አብሮ በመጦም በመጸለይ ደግሞ ለጌታ ቃል አደራ አሳልፎ በመስጠት እጅግ ልብ ምንድን ነው
ውስጥን በሚማርክ ቃል ነው ሉቃስ ይህንን ክፍል የዘገበው። የዚህ ምዕራፍ 14 ቁጥር 23 ጀምሮ እንዲህ ላይ በየቤተ ክርስቲያኑ ሽማግሌዎችን ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። የመጀመሪያው ጉዞ በጣም የሚያስደስት ነው። ጨለማ ነው። ከዛ ቀደም ያልተከደበት ነው። ጌታ ግን ስለላካቸው በእምነት ወጡ። የእግዚአብሔር መንፈስ ከነሱ ጋር ነበር፣ ቃሉም ከነሱ ጋር ነበር። ዛሬ ይሄ ኃይል ሊሞት አይገባም። ዛሬም ቤተክርስቲያን በዚህ ኃይል ልትኖር ይገባል፣ በዚህ መንፈስ ልትኖር ይገባል። በሐዋርያት መንገድ መሄድ ይኖርብናል። ዝም ብሎ በደረቁ ታሪኩን ተነጋግረን ማለፍ የለብንም። ወንጌል ማገልገል የምትፈልጉ፣ የክርስቶስ አገልጋይ መሆን የምትፈልጉ፣ ክርስቶስን ደስ ማሰኘት፣ ሕይወታችሁን፣ ቤታችሁን፣ ኑሯችሁን፣ ዘመናችሁን ልትሰጡት የምትፈልጉ የሐዋርያትን ሕይወት ልንመስል ይገባል። እንደ ሐዋርያት ነው ማገልገል ያለብን፣ መኖር ያለብን። እግዚአብሔርን ደስ ማሰኘት ከፈለግን ምን ያ ወደ መጀመሪያው ዲዛይን እንመለስ፣ ወደ እግዚአብሔር ቃል። አሜን። በእርግጥ አሁን ቤተክርስቲያን ሊቀሰቅሳት የሚገባው ይሄው ቃል ነው። ሁሉ ጊዜ ቤተክርስቲያን ተልኳን መጣል የለባትም። በብዙ መከራ ውስጥ አልፋለች። በእርግጥ ከአለፉ ጊዜያት ይልቅ አሁን በብዙ መንገድ የተደላደለ ነው። ቤተክርስቲያን መከራ ከፈታት ይልቅ አሁን ምቾት በጣም እየወጋት ነው፣ ወደ ኋላ እየጎተታት ነው። በዚህ ቀን ካለ ባለበት ጊዜ በዚህ ምቹ ሁኔታ ውስጥ ወንጌልን ለመስራት መነሳት አለብን። በእርግጥም ጌታ ኢየሱስን እጆቹን አይተን እንከተለው፣ ጌታ መሆኑን አይተን መከተል አለብን። ቤተ ክርስቲያን ራሷ ጌታዋ፣ ወዳጇ፣ አፍቃሪዋ ነው ኢየሱስ። እሱን እያየች ነው መከተል ያለባት። ወደ ኋላ የምንጎትተው ዘመን የለም። ወደፊት የሚመጣ ተስፋ ግን አለ፣ ፍጻሜ የሆነ ተስፋ አለ። እሱ እስኪመጣ ጽድቋ በአደባባይ ክብሯን በሰው ፊት ለፊት በአብ ፊት ለፊት ልጁ ኢየሱስ እስኪመሰክርላት ቤተ ክርስቲያን ወንጌልን ነው ይዛ መውጣት ያለባት። ወንጌልን ይዛ ነው መውጣት ያለባት። እና ይሄ የመጀመሪያው ሐዋርያዊ የወንጌል ጉዞ በጣም አስገራሚ፣ ብዙ የሚቆረስ የህይወት ትምህርት ያለበት ምዕራፍ ነው። እግዚአብሔር ስሙ የተባረከ። አሜን። እንግዲህ ቀጣዩ የደቀ መዛሙርቱ ወይም የጌታ ሐዋርያት የጳውሎስና የበርናባስ ጉዞ የሆነው ወደ መጡበት ወደ አንጾኪያ ነው። በዚህ መሰረት በጲሲዲያ አልፎ ወደ ጵንፊልያ እንደመጡ የሐዋርያት ሥራ ይነግረናል። በዛም በጴርጌንም ቃሉን እንደገና ከተናገሩ በኋላ እነዚህ እንግዲህ ቀድሞ ያለፉበት መስመር ነው። ካርታውን በፊልሙ አሳይተናቸዋል፣ ከዚህ በፊት በነበረውም ትረካ። ከዚህ በኋላ እንግዲህ የፈጸሙትን አጠቃላይ ሥራ ወይም አገልግሎት አደራ ወደ ተሰጡበት ወደ አንጾኪያ ቤተ ክርስቲያን ተመለሱ። አደራ ወደ ተሰጡበት ስንል በቤተ ክርስቲያን አገልግሎት ውስጥ ላኪ አለ፣ ተላኪ አለ። ምን ማለት ነው? እምነታቸው ወይም ደግሞ ኃላፊነታቸው ከኢየሩሳሌም ቤተ ክርስቲያን ጋር ከአንጾኪያ ቤተ ክርስቲያን ጋር አንድ ነው። ሰዎች አሁን የብቻ አገልግሎትን ለመለያየት ይጠቀሙበታል። አብያተ ክርስቲያናትም መሰነጣጠቅ ጀመሩት በየዘመናቱ በቤተ ክርስቲያን ታሪክ ውስጥ። ወደፊትም በጉል እናነሳዋለን። እኔነት ወይም እኔ በምለው መንገድ፣ እኔ በማስተምረው መንገድ፣ በጥቂት ነገር ቤተ ክርስቲያንን በመለያየት በቤተ ክርስቲያን ታሪክ ውስጥ ብዙ ሰዎች አሉ። ትልቅም ትንሽ የሚሆኑ ሰዎች በቤተ ክርስቲያን ታሪክ እነዚህ እንገነዘባለን። መጀመሪያውኑ ጳውሎስ እና በርናባስ ወደ አገልግሎት እንዲገቡ በመጾም በመጸለይ አብራ በመትጋት የአንጾኪያ ቤተ ክርስቲያን ዋናውን ኃላፊነት ወስዳለች። አደራ የተሰጡት በዚች ቤተ ክርስቲያን ነበር። ተመልሶ ወደዚህ ቦታ መጡ። አገልግሎታቸው አስደናቂ ነው። ወደፊት ሄዶ እስኪመለሱ ድረስ በዚህ ሁሉ እግዚአብሔር ከነሱ ጋር ነበር። ቤተ ክርስቲያን ደግሞ የመስማት አለባት። አሁን ትራንስፖርት አለ፣ የቴሌኮም አለ። በተለያየ መንገድ ዕለታዊ መረጃ በየደቂቃ የሚሆኑን ነገር እንሰማለን፣ ሀሳብ መለዋወጥ እንችላለን። በዛ ዘመን ግን ሀሳብ መለዋወጥ እንኳን በጣም ከባድ ነው።
ለምን ጉዞ በየብስ በባህር ነው። ሌላው ካውም በኋላ ምን ያያቸው የሁለተኛ ሶስተኛ ጉዞዎች እንዴት ከባድ እንደነበሩ የመርከብ ጉዞዎችንም ምን መለከት ይሆናል። እዚህ ጋር ጨምሮ ሉቃስ በሐዋርያ ሥራ እንደዘገበው በደረሱም ጊዜ ቤተክርስቲያኑን ሰብስቦ እግዚአብሔር ከነርሱ ጋር ያደረገውን ሁሉ ለአዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ ይላል። ከተመለሱ በኋላ ለላኳቸው ግብረ መልስ ወይም ደግሞ ይሄ የሐዋርያ ሥራ ምን ነው የሆነውን እግዚአብሔር ከነሱ ጋር የሰራውን ነገር መልሶ ለ አንጾኪያ ቤተክርስቲያን ሲናገሩና ያለን በዚህ ውስጥ የቤተክርስቲያን ስልጣን ህብረት ፍቅር አንድነት ታማኝነት ማለት ሎያሊቲ ነበራቸው ማለት ታማኝነት ነበራቸው ለአንጾኪያ ቤተክርስቲያን ያደረጉት ነገር ሁሉ አብሮ እንዳደረጉ ነው የሚያምኑት በአንጾኪያ ቤተክርስቲያን ከቀርቡት ጋር ወይም ደግሞ መንፈስ ቅዱስ ነበር ሁሉንም ሥራ ይሰራው ቅና ይሰጣሉ ባሁን ጊዜ በአማኞችና በአገልጋዮች መካከል በርግጥ ይሄ ያለ አንዳንዴ ቤተክርስቲያን ዝም ብሎ በሆነ መንደር ውስጥ የበቀለች በአጋጣሚ ተፈጠረች ምንም መንፈሳዊ ኤሪቴጅ እንደሌላት መንፈሳዊ ውርስና ቅርስ የሚባለው አለ አይደል መንፈሳዊ ውርስና ቅርስ እኮ አለ ይሄ መንፈሳዊ ውርስና ቅርስ ስነ ምግባር መተማመን መከባበር መፈላለግ ለቤተክርስቲያን ስልጣን ቅድሚያ መስጠት እኔነት ጭምር በመቶ ማለት ነው ዝም ብሎ መጻፍ ብቻ አይደለም የተቀበለው ዝም ብሎ በደረቁ እንዲ ሆኗል ብቻ አይደለም እንዲ ሆኗል የሚል ተግባራዊ ክርስትናንም ጭምር ካዋሪያ እዚህ ማለት እንደተቀበለ ነው ማስበው ይገርም ነው የጉዞአቸው ፍጻሜ ላይ የሆነ ነገር አስገራሚ ነገር አሁን የወጡት በእግዚአብሔር ጥሪ ነው እጅ በመጫን ያጉባኤ ባርኳቸው ነው ሸኛቸው ከነዚህ አገልግሎቶች ጀርባ ሁሉ ጊዜ የነዚህ ሰዎች ጸሎት አለ የነዚህ ሰዎች ፍለጋ አለ ሁሉ ጊዜ ቤተክርስቲያን ማለት አማኝ ለእግዚአብሔር ጸጋ መገዛትን ይጠይቃል ማገልገል ማለት መገዛት ነው ከተገዛን ለእግዚአብሔር ጸጋ እንገዛለን ማንንም ብርቱ የለም ብርቱ እግዚአብሔር ነው ቤተክርስቲያን ግን የእግዚአብሔር ብርታቱ መገለጫ ነች የአንጾኪያ ቤተክርስቲያን በርናባስንና ጳውሎስን ተሸኘች በኋላ ምን ሆኑ የሚል ስጋት አይደለም የለባታው ሲመለሱ ነገሯታ ሲመለሱ የነገሯት እንዲህ ብሎ ነው በደረሱም ጊዜ ቤተክርስቲያኑን ሰብስቦ እግዚአብሔር ከእነርሱ ጋር ያደረገውን ለአሕዛብም የሃይማኖትን ደጅ እንደከፈተ ተናገሩ ማን ነው አሁን ያገለገለውን በእርግጥ በታማኝነት አሁን ብዙ ስታቲስቲክስ ይጠቀሳል የክርስቲያን መጣን ቁጥር ይሄን ያክል ደርሷል የሚል ብዙ ስታቲስቲክሶች ይጠቀሳሉ በእርግጥም ወንጌልን በመስበክ በእርግጥም ሰዎች ህይወታቸው በክርስቶስ ስለመለወጡ ኃላፊነት በመውሰድ በታማኝነት ለቤተክርስቲያን ይሄንን ጉዳይ የሚያስተውቅ ስንት ሰው ነው ይኖራሉ ብዙ ሰዎች ይኖራሉ ግን አሁን መውሰድ ያለብን አንድ ነገር ማጠንከር ያለብን እግዚአብሔር ከአማኞች ጋር ሲሰራ ቤተክርስቲያን ማውቃለ ጉባኤው ማውቃለ ቤተክርስቲያንን ሰብስበው ያደረገውን ተረዱት። ምናልባት በዚህ ጉዳይ ላይ በጣም የሚገርም ነው። ብዙ እኮ መከራ ደርሶባቸዋል፣ እንግልት ደርሶባቸዋል፣ ስደት ደርሶባቸዋል። እግዚአብሔር ግን የሃይማኖትን ደጅ እግዚአብሔር ይኖር ይሆን አለው ይሆን እያሉ ይጠራጠሩ ለነበሩት በብዙ አማልክት ለተከበቡት እግዚአብሔር የሃይማኖትን ደጅ እንደከፈተላቸው ተናገሩና አሁንም በደንብ ማስተዋል አለብን። በተለያየ አጋጣሚ ይሄንን የቴሌቪዥን መርሃ ግብር የምትከታተሉ ወንድሞችና እህቶች አሁንም ደግመን ልናሳስባችሁ እንወዳለን ቤተክርስቲያን እያንዳንዱ እንቅስቃሴያችሁን ብታውቅ መልካም ነው እኛ ለቤተክርስቲያን ታማኞች መሆን አለብን ለጉባኤው ልክ ነው የቤተክርስቲያን ስልጣን ማናከብር ከሆነ ምንድነው ከጥንት ዘመን ጀምሮ ቤተክርስቲያን ምን አይነት የአመራር ዘዴ እንደምትከተል ምን አይነት አስተዳደር እንዳላት መጽሐፍ ቅዱስ ይናገራል። በየአካባቢው እንደየአብያተ ክርስቲያናት የተለያየ ዘይቤ ወመንድነው የተለያየ ዘይቤ ጨምሩበታል የሆነ በልክ ይኖራል ግን
በዋናነት ቤተ ክርስቲያን በጋራ የክርስቶስ አካል ናት። ሁሉ ጊዜም ራስ ማክበር በጣም አስፈላጊ ልክ በቤተ ክርስቶስ እኮ አባት ራስ ተፈጥሮ አይደል? ፍራታ አለ በቤተ ክርስቶስ በቤተ ክርስቲያን ውስጥም እንደዚሁ ነው። በዘፈቀደ ሰው መውጣት መግባት በጣም ይፈልጋል። በጣም አስፈላጊ አይደለም። በግላችን በአጥቢያችን ምን መሆን አለብን? ታዛዥ መሆን አለብን። አጥቢያችን እኛ ምን ከባከብ አለባት? የኛን ህይወት መኮትኮት አለባት። የትዋለ የትገባ በጣም ክትትል አስፈላጊ ነው። ጋብቻችን፣ ስራችን እያንዳንዱ ነገር መታወቅ አለበት በቤተ ክርስቲያን። አገልግሎቶችማ ሙሉ ለሙሉ ለአማኞች ለቤተ ክርስቲያን መታዘዝ አለባቸው። ምክንያቱም በአማኞች እግዚአብሔር ስልጣን ነው። ምንድነው ስልጣን? የእግዚአብሔር ስልጣን እኮ የእግዚአብሔር ስልጣን ለመንግስት ተከፍሎ የተሰጠ ስልጣን አለ። የቅዱስ ቃል ያለው ስልጣን አለ። ቤተ ክርስቲያን ያላት ስልጣን አለ። ስልጣንን ያለ መቀበል አባዚዎች አንዳንድ ቦታ ይታያል። ይሄ ደግሞ ህይወትን ያጠፋል። በሐዋርያት ልንማር ይገባል። ከሐዋርያት ይህንን ነገር ምሳሌ ልናደርግ ይገባል። አንዲት ቤተ ክርስቲያን በስልጣን የምትመራ ከሆነ ከስህተትም ማለት ራሷን ትጠብቃለች። አላስፈላጊ አስተምሮችን ትከላከላለች። ይህ ግብረ ገባዊ ወደ ቤተ ክርስቲያን የሆነ ስርዓት ወደ ቤተ ክርስቲያን እንዳይገባ ማድረግ ትችላለች። ግን መደማመጥ፣ መከባበር፣ እውቅና መስጠት ጥሩ ነው። አገልግሎታቸውም እኮ የእነሱ አይደለም፣ በግል የወለዱት አይደለም፣ እግዚአብሔር ነው በእነሱ የሰራው። እዚህ ቃል ውስጥ ሌላው አስደናቂው ነገር ምንድን ነው? እግዚአብሔር ለአሕዛብ የሃይማኖትን በር ከፈተ የሚል ነው። ምን ማለት ነው? በይሁዳ ኢየሩሳሌም የሚታሰበው አሕዛብ ወደ ወንጌል ይመጣሉ የሚል እምነት ብዙ አልነበረም ይመስላል። የአንጾኪያ ቤተ ክርስቲያን ግን ትልቅ ጉጉት አላት። ምን ተሰራ? ምን ሆነ? የሚል እውነት ነው። እግዚአብሔር ልጁን የዓለም መድኃኒት አድርጎ ነው የላከው፣ ለዓለም ሕይወት አድርጎ ነው የላከው። ዛሬም ቢሆን እግዚአብሔር ለምድር ሰው ሁሉ ማለት ነው፣ በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ፣ በአውሮፓ፣ በአሜሪካ፣ በኤዥያ፣ በአፍሪካ፣ በየትኛውም ስፍራ ላለ የመዳን ጸጋ አፍስሷል። እግዚአብሔር የመዳን ቃል ለአብርሃም የተሰጠው ያ ተስፋ በክርስቶስ ኢየሱስ አሁን ተፈጻሚ ስለሆነ አሁን በእውነት በዘር አሕዛብ ሕዝብ ሁሉ ይባረካል ተብሎ እንደተጻፈ ያ እየሆነ 2000 ዓመት ሞልታለች ቤተክርስቲያን በምድር ላይ። ዛሬም ለማንኛውም የትኛውንም ቋንቋ ለሚያወራ በሩቅ በቅርብ ላለ እግዚአብሔር የጸጋው እንደዚህ ከፍቷል፣ በክርስቶስ ኢየሱስ ማለት ነው። ድህነቱን ሰጥቷል። ቤተክርስቲያን ይህንን ኃላፊነት ልትወጣ ይገባል። ለሁሉ ወንጌል ማድረስ፣ ለሁሉ መጽሐፍ ቅዱስ በሚገባው በእኛ ሀገር አሁን መጽሐፍ ቅዱስ ከግዕዝ ወደ አማርኛ የተዘዋወረው 100 ዓመት ገደማ ነው። ባለፈውም ከዚህ ቀደም አንስቼዋለሁ በመጽሐፍ ቅዱስ ትምህርት ላይ። ወደ ኦሮምኛ ወደ ትግረኛ 50 ዓመት ኦሮምኛው ይቀድማል፣ ትግረኛውም ጥቂት ቀደም ብሎ የተሰራ አለ፣ ግን በ1948 ገደማ ነው። በሌሎች ቋንቋዎች ደግሞ ገና 20-30 ዓመት አልሆነም። ለምን? ሰዎች በሚያውቁት ቋንቋ መጽሐፍ ቅዱስ መዳረስ አለበት። ሰዎች እግዚአብሔርን እንዲያመልኩ በሚያውቁት ቋንቋ የአምልኮ ስርዓቶች ሁሉ መዘጋጀት አለባቸው። ከእግዚአብሔር ጋር እንዲገናኙ እግዚአብሔር የሃይማኖትን ደጅ ለሁሉ ከፍቷል። መዳን ለሁሉ እንዲሆን ማለት ነው። ጽድቅ ለሁሉ እንዲደርስ፣ ድህነት ለሁሉ እንዲደርስ፣ ህይወት ለሁሉ እንዲደርስ በር መዝጋት የለብንም። ከእግዚአብሔር መንፈስ ቅዱስ ጋር መተባበር አለብን። በአንደኛው የሐዋርያው ጳውሎስ ጉዞ ይህንን እንረዳለን። እግዚአብሔር አስደናቂ ነው። ጨለማውን እየገፈፈ ተራራውን እየናደ የአሕዛብን ልብ እየከፈተ በብዙ ጣዖት አምልኮ የታሰሩትን ሁሉ ነፃ እያወጣ እየፈታ ህይወት ፈሰሰ ማለት ነው። ወደ ታናሿ ኤዥያ ከኢየሩሳሌም የጀመረው ጌታ ልክ እንደተናገረው በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሏል። ዝም ብሎ ምስክር መሆን የለም። ምን ብሏል? ኃይልን ትቀበላላችሁ። ያ ኃይል ነው ይህን የሚሰራው። በእርግጥ መንፈስ ቅዱስ በህይወታችን ዛሬ የማይሰራ ከሆነ ይህም ማድረግ ይከብደናል ማለት እንዲህ አይነት ቅንነትም አይመጣም። የእግዚአብሔር መንፈስ በእኛ የሚሰራ ከሆነ ወንጌል ለመናገር ሁልጊዜም ዝግጁ ነን። ሰዎች አሁን ይመሰክራሉ፣ በአደባባይ በተለያየ ስፍራ ሊመሰገኑ ይገባል። ምናምነውን መድኃኒታችን ኢየሱስ ክርስቶስን ነው በአደባባይ የሚሰብኩት የሚመሰክሩት። እንደውም እናከብሯቸዋለን እንጂ የኢየሱስ ስም በከፍታ በዝቅታ በሰገነት በጓዳ በየትኛውም ስፍራ ሊሰበክ ይገባል። ለምን? ድህነት ከእሱ ስለመነጨ እሱ ድህነታችን ስለሆነ እና
የማጠቃለያው የአንደኛው ጉዞ አስደናቂ ነው። ደቀመዛሙርቱ ሪፖርት ያደረጉበት መንገድ በጣም ይገርማል። ዛሬም ቤተክርስቲያን ነገሮችን በደንብ ማየት አለባት። የእግዚአብሔር ቃል ዑነት የተዘጋበት ሰው ቢኖር አንድስ እንኳን የለም ማለት ወንጌል ላይ ማድረስ ፍርድንና ጽድቅን ከእግዚአብሔር ዘንድ ነው የሚወጣው። ቤተክርስቲያን ግን ተልኮ አላት፣ ምስራች አላት። በጣም በተጨነቀ ግላዊነት በበዛበት ሰዎች በግል በሚቆዙሙበት የነሱ የነገ ማንነት በጣም በሚያስጨንቃቸው ሁኔታ በብዙ ሁኔታዎች ውስጥ ተከበው ነው ያሉ ሰዎች ለዚህ ሁሉ ህዝብ ዛሬም ቤተክርስቲያን ደራሽ ነው ወደ ያለበት መልእክቷን ይዛ ነው መድረስ ያለበት። ጌታዋን ይዛ መንፈሱን ይዛ ነው መድረስ ያለበት። እና ቤተክርስቲያን እንዲህ ሆና ነው እንግዲህ ዛሬ ድረስ የደረሰችው። ማስተዋል አለብን ማለት ነው። ያሁኗ ቤተክርስቲያን ከየትኛዋ ቤተክርስቲያን ጋር ነው የተገጠመችው? ህይወቷን፣ ኑሯን፣ አገልግሎቷን እያየች እንዲሁም መመርመር ማየት ይገባታል። እግዚአብሔር የተባረከ ይሁን። እግዚአብሔር ባለ ስራ ነው። እግዚአብሔር ይሰራል። አሁንም ስራ ላይ ነው። እግዚአብሔር ሲሰራ ቤተክርስቲያን ሰራተኛ ነች ሁሉ ጊዜ። እና ይህ ነገር ነው ያየነው የመጀመሪያው ጉዞ። እግዚአብሔር ይመስገን። እግዚአብሔር ስሙ ብሩክ ይሁን። እንግዲህ የዛሬውን በዚሁ እናበቃለን። ሰዓት እንደሚኖረን አስበን የሐዋርያትን ጉባኤ ለመቃኘት አስበን ነበር። በሚቀጥለው ጊዜ እሱ ላይ ሰፊ ጊዜ የምንሰጥ ይሆናል። አምላካችን እግዚአብሔር የዛ ሰው ይበለን። ያላችሁበት የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑ። ሰላም እንገናኝ።